የሳምንቱ ልዩ የትንቢት የፈውስና ነጻ የመጣት ፕሮግራም አርብ መጋቢት 23 በድሬዳዋ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። በዚህ ቀን እግዚአብሔር በቀባው ባሪያው አልፎ በቃሉ ብዙዎችን ያጽናናል። ለብዙዎችም ፈውስና ነጻ መውጣት ይሆናል። ምን አረካል? በሽተኛ በኢየሱስ ክርስቶስ ስም አንተ ነፍሰ ገዳይ መንፈስ ከዛሬ ጀምሮ እሷ ላይ አንዳች የለህም ልቀቃትና ጂሰስ ማቻክ ያኮፍራሳ ይረዱ። አንድ ሰው ጮሆ አሜን ይበል። በድራፍት ውስጥ ተደርጎ የተሰጠሽ ድግምት ነበር። ያ ድግምት በሽተኛ አርጎሻል። ምክንያቱም ህመምተኛ ነሽ አንቺ። አው ደምሽ ላይ ያዘ ነገር ያለው። አው ደምሽ ላይ ያለው። አው አፌክት አርጓታል። ኤች አይ ቪ ፍሪ። እግዚአብሔር አምላክ በቃሉ ሲናገር የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም በሷ አይጨምርም ይላል። ሐዘን የለባትም። እናንተም በቤተ ክርስቲያናችን በመገኘት የዚህ ድንቅ መለኮታዊ ጉብኝት ተካፋይ ሆኑ። ኢየሱስ ክርስቶስ ይባረክ። አባት ሆይ ወገቧ እንዲፈወስ ከመካከል ጠርታት ከሆነ አሁን እግሯ ወደ ውጪ ይውጣ። ጀምር አሁን። ወጣ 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 ወጣ። ና ተመልከት። ና ና ና ና ና ናዮ ና ና ና ና ና ናዮ ና ና ና ና ናዮ። ለጌታ ለኢየሱስ ክርስቶስ ክብር። ከፍ ከፍ። ያው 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 ነይ ነይ ወደዚህ ነይ ወደዚህ ነይ ወደዚህ። በፊት ማትችውን ነገር አድርጊ እስቲ። እንዲህ ማለት እንዲህ ማለት። ወደ ጎን ወደ ታች። ለጌታ ክብር ይሰጣል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በቅባት በኃይልና በሞገስ ያገለግላችኋል። ታዲያ ምን ይጠብቃሉ? አርብ መጋቢት 23 ከጠዋቱ 1 ሰዓት ጀምሮ በድሬዳዋ ከዚራ የምድር ባቡር አዳራሽ በሚደረገው ልዩ ፕሮግራም ላይ መጥተው በረከቱን ይወሰዱ። ከቅባቱ ፍረት የተነሳ ቀንበር ይሰበራል። Anointing TV.